ጨካኝ ነህ ስትፈልጉት የኔ ልጅ ስለ ሁሉም ነገር ዝግጁ ነሽ? እሺ እናቴ፣ አሁን ካለሁበት ይልቅ ያሳለፍኩት ነው ይበልጣል። ስለዚህ አታስቢ እናቴ። እናቴ አምሮብኛል አይደል? በጣም ጓዳው ካሁኑ ሲላላ ልቤንም ቢያለው እማይ የኔ ልጅ እንዴት ሊሆን ቻለ? ንጹህ ሰው ገባ ያለኝ ውስጤ የማዶ ስንኪን ጣልኩት ያፋፉን ቅርቤን ያየው የደፍ አውቃለው በኔ ልብሽ ቢደማም የት ነበርክ? የት ሄደህ ነበር? እኔ እንደሞትክ ነበር የማውቀው። ጨካኝ ነህ ስትፈልጉት አይኩረት ልብሽ አበባዬ ምን ብለው እንደነገሩሽ አላውቅም። ነገር ግን ለመጨረሻ ጊዜ አንቺን ሸንጂ ስመለስ የአባትሽ ጓደኛ አስደበደበኝ። ጉዳቱ ከፍተኛ ስለነበር ለረጅም ጊዜ ሐኪም ቤት ተኝቼ ነበር። በማውቃቸው ሰዎች ሁሉ ላስፈልግሽ ሞከርኩኝ፣ ግን አንቺን ላገኝሽ አልቻልኩም። ምን ላድርግሽ? ትዙ እና ማን ናቸው? ቤት ጠፍቶባቸው ነው። በይሺ እኔ ልውጣ ነው። ልጅቷን ያዣት። የኔ አባት እባክህ በእኔ እንዳፈር። አባት ያስገድዶኝ ነው ያገባሁት። አውቃለሁ አሁን ላይ ለትዳርም ሆነ ለፍቅር አሉ። ነገር ግን አትርሽ፣ እኔ እንዳፈቀርኩሽ ማንም ሊያፈቅርሽ አይችልም። እኔ አንቺን ልረሳሽ አልችልም፣ ልረሳሽም አልፈልግም። ሁሌም ሳፈቅርሽ እኖራለሁ የኔ አበባ። አውቃለሁ እናቴ እንሂድ በቃ። ቃሌን በአምላክ ስም ሰጣለሁ አንቺን ብቻ ስም ዘውትር ታምኜሽ እኖራለሁ አንቺን ብቻ ስም አንቺን ብቻ ሰምኛለሽ? ህይወትሽን የምትፈልጊው ከሆነ ከዚህ ቤት እግርሽ እንዳይወጣ። ራሴን ሆኜ መኖር ታውቃለህ፣ ልምዴ ነበር። ቆይ ግን አንተ እስከ መቼ ነው ሚስትህን እየደበደብክ የምትቀጥለው? ጣፋጩ ከእጄ እንዳትወጣ እንጂ የመደብደብ ሱስ ኖሮብኝ አይደል? ሸርተታለ ጉኔ መከተው ጉዳይ መምሰል ተመስገን በህይወት አለሽ። እኔማ ፈርቼልሽ ነበር። እየተቀጣው አንተን ላተ መታሽ እንዴ? ምንም አላለኝም እኮ ከሰው ጋር ስቀላቀል ደስ ስለማይለው ብቻ ነው። ነይ እስኪ ቀፊኝ። እኔማ እንደመቆጣቱ ፈርቼልሽ ነበር። ምን ሆነሻል? ምንም አልሆንኩም። እየተኛሁበት ነው መሰል። ጠዋት ስነሳ ትንሽ አመመኝ ነው። የማደርገውን እኔ ነኝ የማውቀው። በጣም ነው ማፈቅራት። ለዛም ሴትም ወንድም ሳያት ሚቀሙኝ ይመስለኛል። ታዲያ ፍቅርን በፍቅር እንጂ ማን ነው በጥላቻ ሲያስቀጥል ያየው? እኔ እንጃ ጓድ። እስኪ ቤት ልሂድ። ብቻዋን ናት። ያውና ሰውዬው የሴት ልጅ ጥቅም እስኪገባው ድረስ በደንብ አድርጋችሁ ደብድቡልኝ።
ልትሄድ ነው እንዴ? ዛሬ የልጃችን ልደት እኮ ነው። ቢያንስ የፋንዲሻና የዳቦ እንኳን ስጠኝ። ልጅቷ ፊት አንድ ነገር ትፍሽ እንዳትይ። ባለፈው የሰጠሁሽን ብር አብቃቅተሽ ተጠቀሚ። ሰማሽኝ አይደል? አባትሽ ስለሌለው ነው እንጂ በእኛ ላይ ጨክነው። አሁን እኔ አከብርልሻለሁ ከየትም አባቴ አምጥቼ። ዓለም እንዴት ዋልሽ? የልጅ ልደት ደርሷል። እንደው ያለሽና በድጌ ልጅ ሳትነሳ እንደው ያለሽ አመሰግናለሁ። ይኸው ሰሞኑን እንደው እንዳትቀሪ። ደሞ ማን ቀረኝ? ፋንዲሻ ከማን ልውሰድ? ከፀሐይ እንዴት ነው ፀሐይ? እንደው ትንሽዬ ፋንዲሻ ካልሽ የልጅ ልደት ደርሶ። እሺ ይላታል። እንደው እንዳትቀሪ አደራሽን። ነይ ቶሎ። እሺ ትወደኛለህ? መቼም አጠላኝ። መቼም ልተውሽ ልጠላሽ አልችልም። አሁን ወሬውን ትተሽ ታገቢኛለሽ? አዎ እገባለሁ። መቼም እንዳትዪ። ብዙውን ጊዜ መጀመሪያውን አይተን ነው ገነት መሳይ ሲኦል ውስጥ የምንገባው። መጀመሪያው ሁሌም እንዳማረ ነው፣ መጨረሻው ግን እንደምታዩት ነው። የሴት ልጅ መከራ አያበቃም። ፍቅርን የተረዱ ምንኛ የታደሉ ናቸው። እኔ ግን ሽሽትን መርጫ